መቅለስ ያለቅሱ ነበረ። ያው ጭንቀት ስለማይችል ችግሩ ደግሞ የአዲስ አበባ ልጅ ችግር አይችልም፣ ጭንቅም አይችልም። ያ ስለተፈጠረ የታመሙትንና ልባቸው የደከመውን ተማሪዎች ወደ ጤና ጣቢያ ወሰደን። ይሄ ነው እንግዲህ ያለው። ያው ልጁ በድንገት ነው የሞተው፣ ክፍል ውስጥ ነው። ከዛ አጠቃባይ ወደሚገኝ ጤና ጣቢያ በመሄድ ክትትል ተሰጥቶት ያው ስላልተቻለ ህይወቱ ልታልፍ ቻለችው። በድንጋጤ እኔም ፊንት ነቅዬ ነበር። በጣም በቃ በጣም የሚያስደነግጥ ነገር ነበረ። በቃ የምንወደው የምናከብረው ጓደኛችን በህይወት ስለተለየን ማለት የሚያስደነግጥ ነገር ስለሆነ የተማሪ ወላጆችም በትምህርት ቤቱ ተከስቶ በነበረው አለመረጋጋት ልጆቻቸውን ለመውሰድ በቦታው መገኘታቸውን ለኢቲቪ ገልጸዋል። ለራሴ የተረጋጋሁት ነገር ስለሌለ ስለ ራሴ ልጆች ብቻ ይዤ መውጣት ነው እንጂ ምንም ያየሁት ነገር የለም። ወደኋላ የሚያየሁት የለም፣ የጠየቅኩትም ነገር የለም። አያዱ የሚባል ሬዲዮ በሬዲዮ አሰማን። እኛም ደንግጠን ነው በርን የመጣ ነው። ካለንበት ስንመጣ እንግዲህ በሩ ዝግ ነው፣ ተማሪዎቹ እዚህ ውስጥ አሉ። ግማሹም ተማሪ ወላጅ እየወሰደን ያለው ግርግሩ ተፈጠረ። ምንድን ነው ብዬ በማይበት ሰዓት ምንም ያገኘሁት ነገር የለም፣ ግን የተወሰኑ ልጆች የወደቁ ልጆች ወደ እዚህ ጤና ጣቢያ ሲሄዱ አይቻለሁ። በጭንቀት ታመው የነበሩ 26 ተማሪዎችም በአካባቢው ወደሚገኘው ጤና ጣቢያ ተወስደው የሕክምና ክትትል አድርገው ወደ የቤታቸው ተመልሰዋል። ደህና ነኝ። እዛ ትምህርት ቤት በተፈጠረው ችግር ነው ማለት የአስረኛ ተማሪ ክፍል በመሞት ምክንያት ነው ማለት እንቀራረበው ነበር፣ ግን ለዛ ትንሽ ተደናግጠን ወደ 26 ተማሪ እኛ የቆጠር ናቸው ካርድ ያወጣ ወደ 26 ተማሪዎች አሉ፣ ግን ከዛ በፊት ካርድ ያልወጣላቸው ተማሪዎችም ነበሩ። እና ሙሉ ለሙሉ እነዛ እንድም ያለ ምንም ሪፈር ሳናደርግ እዚህ ሙሉ ለሙሉ እነዛዎቹን አክመናቸው እንትን ብለናቸዋል፣ ሸኝተናቸዋል። አሁን ያሉት ሁሉም ተማሪዎች ማንስ በሚቻል ደረጃ በጥሩ ጤንነት ላይ ነው የሚገኙት። የማጂክ ካርፔት ትምህርት ቤት ዋና ስራ አስኪያጅ አቶ አበራ ጣሰው የሚዲያ አካላት አጋነው በማቅረባቸው በተማሪዎችና በወላጆች ላይ መደናገጥ ተፈጥሮ እንደነበር ገልጸው በአሁኑ ሰዓት ግን ሁሉም ነገር ተረጋግቷል ብለዋል። ከፍተኛ የወላጅ ቁጥር ገብቶ መጣ። ምንድን ነው ብለን ወጥተን ስንጠይቅ አሃዱ ረድ የሚባል ማጂክ ካርፔት ትምህርት ቤት